ዓለም የገንዘብ ድርጅት አይኤምኤፍ የስራ አስፈጻሚ ቦርድ ለኢትዮጵያ የሚሰጠውን የ3.4 ቢሊዮን ዶላር ብድር መርሃ ግብር የመጀመሪያ ግምገማ ማጽደቁን አስታወቀም የስራ አስፈጻሚው በግምገማው በመጀመሪያው ዙር ለኢትዮጵያ የ341 ሚሊዮን ዶላር ብድር አጽድቋል ኢትዮጵያ ባለፈው ዓመት የሐምሌ ወርክ አለም አቀፉ የገንዘብ ተቋም የዕዳ ሽግሽግን ጨምሮ የአራት ዓመታት የፋይናንስ መርሃ ግብር ድጋፍ የሚያስገብኝላትን ስምምነት ፈጽማለች በስምምነቱ አሁን ተግባራዊ ያደረገችውን ከውጭ ምንዛሪ አንጻር ብር ማዳ ከምን ጨምሮ በርካታ የኢኮኖሚ ማሻሻያዎችን እያደረገች ትገኛለች የኮሌራ በሽታ ወረርሽኝ ለመከላከል ያስችላል የተባለለት በአፍ የሚወሰድ የክትባት ክምችት መሟጠጡን የዓለም የጤና ድርጅት አስታወቅም። ድርጅቱ እንዳለው የክምችቱ መሟጠጥ የበሽታውን ስርጭት ለመክታት በሚደረገው ጥረት ላይ ብርቱ ተግዳሮስ ደቅኗል። የዓለም የጤና ድርጅት ትናንት አርብ ባወጣው መግለጫ እንዳለው ዓለም አቀፍ የክትባት አምራቾች በሙሉ አቅም እያመረቱ ቢሆንም ፍላጎቱ ከአቅርቦት በላይ ሆኗል ብሏል ባለፈው ጥቅምት አራት ቀን ዓለም አቀፍ የክትባት ቋት መሟጠጡን ያመለከተው መግለጫው በመጪዎቹ ሳምንታት ውስጥ ይገባል ተብሎ የሚጠበቅ የክትባት መጠን የበሽታውን ስርጭት ለመክታት ከሚደረገው ሁለንተናዊ ጥረት አንጻር ተግዳሮት መፍጠሩ እንደማይቀር ተገልጿል ባለፈው አንድ ወር ውስጥ ኢትዮጵያን ጨምሮ ከሱዳን ኒጀር ባንግላዴሽ እና ማይናማር ከ84 ሚሊዮን ዶዝ በላይ በአፍ የሚወሰድ ክትባት ጥያቄ መቀበሉን የገለጸው ዓለም አቀፉ ድርጅት ከዚህ ውስጥ አሁን ማጓጓዝ የሚችለው 76 ሚሊዮን ዶዝ እንደማይበልጥ አስታውቋል የኮሌራ በሽታ ወረርሽኝ ስርጭት ተንሰራፍቶ ባለፈው የመስከረም ወር ብቻ በ14 ሀገራት 47234 አዳዲስ ታጣቂዎች መመዝገባቸው ተመላክቷል በሞዛምቢክ የተቃዋሚ ፓርቲ ጠበቃና ባለስልጣን የነበሩ ሰዎች በታጣቂዎች በተከፈተባቸው ቶክስ ተገደሉ የተቃዋሚ ፓርቲ ባለስልጣኑና ጠበቃው ላይ የተፈጸመው ግድያ አጨቃጫቂውን የሀገሪቱን የምርጫ ውጤት ቀውስ እንዳያስከትልበት ማስጋቱን የምርጫ ተሟጋቾች አስጠንቅቀዋል የተቃዋሚ ፓርቲው ከፍተኛ ባለስልጣን ፓውሎ ጉማምቤና ጠበቃው የተገደሉት በመዲናው ማፑቶ በተሽከርካሪ በመጓዝ ላይ ያሉ ማንነታቸው ባልተጠቀሰ ታጣቂዎች በተከፈተባቸው የሩምታ ተኩስ መሆኑን የሀገሪቱ የሲቪል ማህበረሰብ የምርጫ ታዛቢ ቡድን ይፋ አድርጓል አለም አቀፉ የሰብአዊ መብት ተመልካች ቡድን ሂማን ራይትስ ጥቃቱ መፈጸሙን አረጋግጠዋል የሞዛምቢክ አዲሱ ተቃዋሚ ፓርቲ የፓዴሞስ ፓርቲ እና የፕሬዝዳንታዊ እጩ ቬንሲዮ ሙንድላን ሞዛምቢክን ለግማሽ ምዕት ዓመት ሲመራ የነበረው የፍሬልሞ ፓርቲ ሊያሸንፍ እንደሚችል የሚያሳዩ ጊዜያዊ ውጤቶችን ውድቅ አድርገዋል ውጤቱን በመቃወምም ሀገር አቀፍ የተቃውሞ ጥሪ አስተላልፈዋል የቅድመ ምርጫ ውጤት እንደሚያሳየው ገዢው ፍሬ ሊሞ በሁሉም አስራ አንዱ ግዛቶች እየመራ ሲሆን እጩ ዳንኤል ቻፖ የመስከረም ሀያ ዘጠኙ ምርጫ እንደሚያሸንፉ ይጠበቃል የሊባኖሱ ታጣቂ ቡድን ሄዝቦላ በእስራኤል ጠቅላይ ሚኒስትር ቤንያሚን ኔትያንያሁ መኖሪያ ቤት ላይ ዛሬ ጠዋት የድሮን ጥቃት ፈጸምም። ጥቃቱ መፈጸሙን እስራኤል ስታረጋግጥ የደረሰ ሰብአዊ ጉዳት እንደሌለ አስታውቃለች ሰሜን ቴልቪቭ ቄሳሪ አካባቢ በሚገኝ መኖሪያ ቤታቸው ላይ ጥቃቱ በተፈጸመበት ሰዓት ጠቅላይ ሚኒስትሩ ከነ ቤተሰቦቻቸው በቤታቸው እንዳልነበሩና በሰው ላይ የደረሰ ጉዳት አለመኖሩንም ጦሩ አክሏል የጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ኢላማ ሲሆን ይህ ለሁለተኛ የእስራኤል ጦር በደቡባዊ ሊባኖስ አጠናክሮ በቀጠለው ወታደራዊ ዘመቻ የሄዝቦላ ምክትል ወታደራዊ አዛዥ መግደሉን ዛሬ አስታውቋልም ጦሩ እንዳለው ናስር ረሺድ የተባለው ወታደራዊ አዛዥ የተገደለው ቢንት ጀበይ በተሰኘች ደቡባዊ ሊባኖስ ውስጥ በምትገኝ ከተማ ውስጥ ነው ናስር ረሺድ በተደጋጋሚ በእስራኤል ላይ የሚፈጸሙ ጥቃቶችን ይመራ እንደነበር ጦሩ በመግለጫው ጠቅሷል የጀርመኑ መራሂ መንግስት ኦላፍ ሾልስ ከቱርኩ ፕሬዚዳንት ጣይብ ኤርዶሃን ጋር ሊነጋገሩ ኢስታንቡል ገብተዋል መሪዎቹ በወቅቱ የመካከለኛው ምስራቅ ቀውስና ስደተኞችን መክታት በሚቻልባቸው ሁኔታዎች ላይ አተኩረው ይነጋገራሉ ተብሎ ይጠበቃል ቾልስ ወደ ኢስታንቡል ያቀኑት ትናንት አርብ ምሽት ከአሜሪካው ፕሬዝዳንት ጆ ባይደን ከፈረንሳይና እንግሊዝ መሪዎች ጋር በርሊን ውስጥ የነበራቸውን ስብሰባ ካጠናቀቁ በኋላ ነበር ጀርመን እስራኤል ራሷን ለመከላከል በምታደርገው ወታደራዊ ዘመቻ ጠንካራ ጋር ስትሆን በተቃራኒው ቱርክ የፍልስጤማውያኑ ታጣቂ ቡድን ሐማስ እስላማዊ ንቅናቄ ደጋፊ ሀገር ናት መራይ መንግስት ሾልስ ትናንት አርብ በሰጡት መግለጫ የመስከረም 26 ስድስቱ ጥቃት ጠንሳሽ የነበረው የሐማሱ መሪ ሲኒዋር መገደሉም በጋዛ አቁም ለመድረስ ተስፋ ፈንጣቂ ነው ብለው ነበርም ሁለቱ መሪዎች በዛሬው ንግግራቸው በተቃራኒ ጎራ ካሰለፋቸው የመካከለኛው ምስራቅ ቀውስ በተጨማሪ የስደተኞች ጉዳይ ርዕሰ ጉዳያቸው ያደርጋሉ ተብሏል በሁለቱ አገራት ስምምነት መሰረት ጀርመን ለቱርክ የ1.3 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያዎችን በሽያጭ ታቀርባለች